የእግዚአብሔር ቃል ሲናገር እንዲህ ይላል እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ በአንዳች አትጨነቁ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት በጌታ ደስ ይበላችሁ ደግም ይላለው ደስ ይበላችሁ የሰላም አምላክ ሁለንተናችሁን ይጠብቅ ይህም የሰላም አምላክ ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የተባለ ጌታ ኢየሱስ ነው የሰላም አምላክ ከሁላችን ጋር ይሁን አሜን